በዓለም ላይ በአሁኑ ሰዓት የተለያዩ መረጃዎች እንደሚጠቁሙን ከአስር ልጆች አንዱ የወላጁን ክብካቤ ያጣ ነው። ይሄ ማለት አስሩን ልጆች ደርድራችሁ ስለ ወላጅ አያያዝ ስለ ቤት ሁኔታ ብትጠይቋቸው ዘጠኙ ልጆች ስለ አባታቸው ስለ እናታቸው ስለሚያድጉበት ሁኔታ ሊገልጡላችሁ ይችላሉ ማለት ነው። አስረኛው ልጅ ግን በሚያሳዝን ሁኔታ ለዚህ ጥያቄ መልስ የለው። ለምን የሚንከባከበው ሲያለቅስ እንባውን የሚያብስለት ትከሻውን ደረቱን የሚሰጠው ተንከባካቢ የሌለው በመሆኑ ማለት ነው። ስለዚህ ለነኚህ ልጆች አማራጭ የቤተሰብ ክብካቤ ያስፈልጋቸዋል ማለት ነው። ይህን ያሉት የSOS የህፃናት መንደር የሐዋሳ ፕሮግራም ዳይሬክተር አቶ ጸጋይ ደጀኔ በሐዋሳ ከተማ የአደራ ቤተሰብ ወይም ፎስተር ፋሚሊ ፕሮግራምን በይፋ ለማብሰር በተዘጋጀ መድረክ ላይ ነው። ፕሮግራሙ ወላጆቻቸውን በተለያዩ ምክንያት ያጡና ለአደጋ የተጋለጡ ህፃናትን በአደራ ቤተሰብ ወይም የተቋጥሮ ዝምድና ባላቸው ቤተሰብ ውስጥ እንዲያድጉ በማድረግ ለህፃናቱ የሚያስፈልገውን ድጋፍ ለመስጠት የሚሰራ ፕሮጀክት ነው። ስራው የሚሰራው ከሴቶች ህፃናትና ማህበራዊ ጉዳይ መምሪያ ጋር በቅንጅት ሲሆን መምሪያው በሚሰጠው ጥቆማ መሰረት ወላጆቻቸውን ያጡ ህፃናትንና ያደራ ቤተሰቦችን ያገናኛል። በስፍራው አግኝተን ያነጋገርናት ታዳጊ ትዕግስት ኦቼ ከሶስት እህትና ወንድሞቿ ጋር በህፃንነት ወላጆቻቸውን በማጣታቸው ያሳለፉትን ችግርና በSOS ያገኘችውን ድጋፍ እንዲህ ትገልጻለች። እኔ መኖረው ሰው ቤት ነበር ስራ ይሰራው መኖረው ትምርት አለማረም እና ደግሞ እህቴ መንደዛው ሰው ቤት ነበር መስኖረው ወንድም አለኝ የ7 አመትና የ6 አመት እነሱም ደግሞ መደብ ገበያ ላይ ሰው የሰው መደብ ላይ እየሰሩ ነበር የሚኖሩት። ሁሉም ሰው ደግሞ አንቺ እነዚህ ጣናቶች እኮ ገና አልደረሱም ለስራ ጉልበታቸው እየተበዘበዘ ነው ወይ አያስተምሯቸው ያላቅም ጉልበት በዝበዛ የተካሄደባቸው ነው ወይ ለነሱ ስትይ የሆነ ነገር አድርጊ የሆነ መስዋዕት ወይ መክፈል አለብሽ ባሉን ጊዜ ከዛን የምሰራበት ደግሞ እህቴ መታ ከኔ ጋር ተደርባ ነበረች። እንደገና እነዛን ሁለቱንም ወንድሞቼን ጩጪዎቹን አመጣው በዛ ሳለ እዛ ቤት እኖር ነበረ ማለት ነው እየሰራው አሁን የራሳቸው መንገድ ያዙ አሉን። ከዛን እኛ ጎዳና ወጥተናል ማለት ይቻላል። እሷ በቃ ረፍት ነሳችኝ ልጆቹን ይዘሽ ውጪ እኔ ምን እዳ አለብኝ ሂጂ በቃ ውጪ ከዚህ ቤት በጣም በቃ ያስ እንትን ያለችኝ በቃ ከዛን በኋላ እኔ ራሱ በቃ ለማና በቃ መውጣት ነው ቀረኝ። በዛን ሰዓት ነው እነሱ መጥተው ያዙኝ አዩንና ሄዶ የሚደረገውን ነገር አደረጉ። ቤት ተከራዩልን በየወሩ ብር እየሰጡን ትምርታችንንም አንማርም ነበረ ትምርትም አስከቡን ትምርታችንንም በስራት እየተማርን ነው ኑሯችን እየተሻለ ነው ማለት ነው ከበፊቱ። ወላጆቻቸውን በሞት ባጡና ተጥለው በተገኙ ህፃናት ላይ የሚደርሰውን የጤና የስነ ልቦና ማህበራዊና ኢኮኖሚያዊ ችግር መፍታትን አላማው ያደረገው ፕሮጀክቱ በቀጣይ 3 አመታት 400 ያህል ልጆችን ለአደራ ቤተሰብ ለመስጠት አቅዶ ወደ ስራ መግባቱን ደግሞ በሐዋሳ SOS የህፃናት መንደር የፎስተር ፋሚሊ ኬር ዩኒት ኦፊሰር ወይዘሮ ማስተዋል ሽንቁጤ ነግረውናል። የተወሰኑት የተቋጥሮ ዝምድና ያላቸው ለምሳሌ አያት ሊሆኑ ይችላሉ ወላጆቻቸውን ሲያጡም ያሳድጓቸው አጎት ሊሆን ይችላል አክስት ልትሆን ትችላለች ቤተሰብ ውስጥ ጎረቤትም ሁሉ ሊሆን ይችላል። አሊያም ደግሞ ልጆቹን ወላጆች በተለያየ ምክንያት ለውም ሊሆን ይችላል የሚጠፉት በዛን ጊዜ እነዚህ ያደራ ቤተሰቦች ልጆቹን ተቀብለው ምንም አይነት የተቋጥሮ ዝምድና ሳይኖራቸው መልካም ልብ ስላላቸው ብቻ ልጆቹን ተቀብለው ልጅ አድርገው የሚያሳድጉበት ሁኔታ ነው። እንደ ዜጋ ህፃናቱን መንከባከብ የሁሉም ኃላፊነት ነው ያሉት ወይዘሮ ማስተዋል ህብረተሰቡ ለማደጎ ልጆችና አሳዳጊዎች ያለውን አመለካከት መቀየር እንዳለበት አሳስበዋል። ማህበረሰቡ በትልቅ የግንዛቤ ችግር አለ። የራስ ያልሆነን ልጅ ወስደው የሚያሳድጉ ሰዎች እንደውም አንዳንዶቹ በቃ አገር ሁሉ መቀየር ፈልጋለሁ ሰፈር መቀየር ፈልጋለሁ ምክንያቱም እነሱ ልጄ ብለው ነው ያሳደጉ ያሉት። ልጄ ብለው በሚያሳድጉበት ጊዜ ጎረቤት በአካባቢው ቤተሰብም ሊሆን ይችላል ይሄንን በልጅና በአሳዳጊው መካከል ያለውን አታችመንት የተለያዩ አላስፈላጊ መረጃዎችን በመስጠት ሁሉ ጋፕ እንዲፈጠር የሚደረግበት ሂደት አለ። የሐዋሳ ከተማ ሴቶች ህፃናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ፍሬወት ወልደ ጻድቅ በመድረኩ ተገኝተው ባደረጉት ንግግር ወላጅ አልባ ለሆኑ ህፃናት አስፈላጊውን ድጋፍ ለማድረግ SOS ጋር በትብብር እየተሰራ መሆኑን ገልጸዋል። የነገው የሀገር ተረካቢ ብቻ ሳይሆን ባለቤት የሆኑ ህፃናት አስፈላጊውን እንክብካቤ አግኝተው ማደግ አለባቸው። ሌላው እንግዲህ ከዚህ ተቋም ጋር እኛ እንደ ተቋም ከዚህ በፊትም እንደምታውቁት 1%
የህፃናት ድጋፍ ብለን እንደ መምሪያ ምን ሰበስበዋል። መምሪያውም ከበጀቱ 1% ይሰበስባል፣ ሰራተኛውም ከደሞዙ ይሰጣል፣ ክፍለ ከተሞችም በተመሳሳይ። ፖስተር እነዚህ ጎዳና ላይ ሊወጡ የተዘጋጁ ህፃናት ጎዳና እንዳይወጡ ለማስቀረት በየወሩ እየከፈልን የምናስተምራቸው ህፃናት አሉ። እንደኛ ተቋም 25 ህፃናትን እያስተማረን ያለነው። በእለቱም የህፃናቱን ደህንነት ማስጠበቅ በሚቻልባቸው ጉዳዮች ዙሪያ የኤስኦኤስ ሰራተኞችና ባለድርሻ አካላት ውይይት አካሂደዋል።